መስከረም 30ና የመንግሥት አል የለም ውዝግብ የኢትዮጵያ ህገ መንግሥት አንቀጽ 58 ዕዝባር የሕዝብ ተወካዮች ምክር ቤት የሚመረጠው ለአምስት ዓመታት ነው የሥራ ዘመኑ ከማብቃቱ ከአንድ ወር በፊት አዲስ ምርጫ ተካሂዶ ይጠናቀቃል በማለት ይደነቅቃል ከዚህ የሕግ ድንጋጌ ውስጥ ሁለት መሠረታዊ ሐሳቦችን በመምዘዝ በአገሪቱ የፖለቲካ መድረክ ላይ እየተካሄደ ያለውን የፖለቲካ ሙገት እንዳስሳለን የኮቪድ ወረርሽኝ በኢትዮጵያ ከተከሰተበት መጋቢት ጀምሮ በአገሪቱ ውስጥ ውጥረት የሚያነግሱ አያሌ ክስተቶች ተስተውለዋል ቀድሞም መረጋጋትና መተማመን የራቀው የኢትዮጵያ ፖለቲካ በአዲስ መስመር መሄድ የጀመረበት ጊዜ ነበር ማለት ይቻላል በአንድ በኩል ከአራት ዓመታት ትግል በኋላ ሥልጣኑን ለመያዝ የቋመጡ የብሔር ኃይሎች በሌላ በኩል በአዲሱ የለውጥ ኃይል የተገፉ ስታተስኮ እንዲቀጥል የሚሹ ቡድኖች ኅብረት የፈጠሩበት አጋጣሚ ነበር በተለይም በህወት አስተዳደር ፖለቲካ የጫነ የደረሰባቸው የኦሮሞ የፖለቲካ ልሂቃን የኃይል አሰላለፋቸውን ከህወሀት ሰዎች ጋር ማድረግ ግር የሚያሰኝ አጋጣሚ ነበር ሊቃኑ ከመርህ ይልቅ ለፖለቲካ ስልጣን የሄዱበት ርቀት ትዝብት ላይ ጥሏቸዋል በአንድ በኩል በዚህ የፖለቲካ ትርምስ ውስጥ ሰላማዊ ምርጫ ማካሄድ የሚቻልበት ዕድል ስለማይኖር ከምርጫ በፊት መንግሥት ለሰላም ቅድሚያ ሰጥቶ እንዲሠራ የሚፈልጉ ስብስቦች ይገኛሉ በእርግጥም በዚህ ኃይል ውስጥ በዋናነት ኢዜማ ቢገኝም የኢትዮጵያን ቀጣይነት የሚሹ የፖለቲካ ኃይሎች ሂሳዊ ድጋፍ የሚሰጡ ምሁራን ተራው ዜጋ እዚህ ውስጥ የሚገኝ ስብስብ ነው ይሁንና ህጋዊና መንግስታዊ የመዋቅር ድጋፍ ያለው የመጀመሪያው ቡድን መሆኑን መዘንጋት አይገባም ለብሔር ስብስቦች ህጋዊና መዋቅራዊ ድጋፍ የሚሰጠው የኢፌድሪ ህገ መንግስት ለሁለተኛው ኃይል የመጫወቻ ሜዳውን ፍጹም እንዳጠበበው አስቀድሞ የሚታወቅ እውነት ነው በተለይም በክልሎች አካባቢ ኅብረ ብሔራዊ ድርጅቶች ይደርስባቸው የነበረውን ግልት ለዚህ አብነት መሆን የሚችል ክስተት ነው እንግዲህ በዚህ አጣብቀኝ ውስጥ የነበረው የኢትዮጵያ ፖለቲካ ሌላ አደጋ ከፊቱ ተጋረጠበት የኮሮና ወረርሽኝ ይህን አጋጣሚ ሁሉም ቡድን ለሚፈልገው ዓላማ ለመጠቀም የቋመጠበት ወቅት ሆነ ምርጫው ቢካሄድ እናሸንፋለን ያሉ ኃይሎች በመጀመሪያ ምርጫ ወይም ሞት አሉ የወረርሽኙ ዓለም አቀፋዊ ባሕሪ በአገሪቱ ላይ ምርጫ ለማካሄድ እንደማያስችል ሲረዱ ድርድር ወይም ሞት የሚል ሌላ ካርድ መዘዙ ይህንን ለማስረገጥ ይመስላል ዶክተር መደራ ጉዲና ለኢትዮጵያ የተሰጠ መለኮታዊ እርዳታ ሲሉ የገለጹት። በርግጥም ዶክተሩ ምርጫ ቢካሄድ ችግሮች ሊፈጠሩ ይችሉ እንደነበር እንደሚገምቱ አብነት ሊሆን የሚችል ንግግር ይመስላል የሀገሪቱ ፖለቲካ ምርጫ ይካሄድ ወይስ ይዘግ በሚል ሙግት እየተናጠባለበት ወቅት የመንግስታዊ ህጋዊ የወክልና ሰዓት እየተሟጠጠ ነበር ከወዲሁ የወረርሽኙ መግባት ድንጋጤ ውስጥ የከተተው ተርታው ህዝብ በወረርሽኙ ስጋት የዋጋ ግሽበት አስግቶት የምግብ ቁሳቁስ በብዛት መሸመት ጀመረ በመንግስት በኩል ሊወሰድ የሚችል ውሳኔ ቢኖር በሚል ግምት ራሱን ማዘጋጀቱ በአንዳንድ አካባቢዎች ይስተዋል ነበር ህብረተሰቡና የጤና ባለሙያዎች አገሪቱ ካላት ደካማ የጤና ሥርዓት አንጻር እንደ ሀገር ሊደርስ የሚችለው ስጋት እጅግ እንዳሰጋቸው በቀላሉ መረዳት ይቻላል በብሔራዊ ደረጃ በዚህ መልኩ የሚታመሰው የአገሪቱ አጠቃላይ ፖለቲካ በወረርሽኙ ምክንያት አዲስ ቀውስ ጨምሮ መተራመስ ጀመረ በዋናነት በወረርሽኙ ምክንያት ምርጫ የማይካሄድ ከሆነ የፌዴራል መንግስቱ እጣ ምን ይሆናል የሚለው ጉዳይ እጅግ አነጋጋሪና አወዛጋቢ ሆነ ወትሮም ጥያቄና ተቃውሞ ይነሳበት የነበረው የለውጥ አስተዳደር ያልተጠበቀ አጣብቅኝ ውስጥ ገባ ከመነሻው ከለውጥ አይሉ ጋር ቁርሾ ውስጥ የገቡት የኦሮሞ ብሔር ሊቃንና የህዋስ ሰዎች አጋጣሚውን ተጠቅመው መንግስትን አጣብቅኝ ውስጥ ለመክተት ሞከሩ በዋናነት ሁለቱ የፖለቲካ ኃይሎች የጋራ የኃይል አሰላለፍ የተከተሉ መሰሉ ስብስቡ ራሱን ለእውነተኛ የፌዴራሊዝም ስርዓት ታጋይ አድርጎ የጠራና የወከለ ሲሆን ስብስቡ ውስጥ ጎለሚና የነበራቸው የህወሀትም ሆኑ የኦሮሞ ልሂቃን ለተግባራዊ ፌዴራሊዝም እንቅፋት መሆናቸው ታሪካቸው ምስክር የሚሆን ነው በተለይ እጅግ አስገራሚው ነገር በዚህ ስብስብ ውስጥ የአቶ ልደቱ አያሌው መገኘት ነበር የኢፌድሪ ህገ መንግሥት አንቀጽ 58 በግልጽ እንደሚደነግገው ሥልጣን ስልጣን አካል ከአምስት ዓመት በላይ በስልጣን መቆየት አይችልም እንዲሁም ይህ አምስት ዓመቱን ያጠናቀቀ ድርጅት አምስቱ ዓመት ከመጠናቀቁ አንድ ወር አስቀድሞ ምርጫ ማካሄድ አለበት ይሁንና ሕገ መንግሥቱ ምርጫ ማካሄድ የማያስችሉ ክስተቶች ሲፈጠሩ ምን መደረግ እንዳለበት ያስቀመጠው አንቀጽ የለም በእርግጥም ሕገ መንግሥቱ በወጣበት ወቅት የኮሮና ወረርሽኝ እንደሚከሰት ግምት መውሰድ የሚቻልበት አጋጣሚ አልነበረም ወይም ሕገ መንግስቱን ያረቀቁት ሰዎች የምርጫ ማራዘሚያ አንቀጽ መካተቱ መሪዎች ባሻቸው ወቅት ያንን አንቀጽ እያጣቀሱ ስልጣናቸውን ገደባልባ እንዳያደርጉት አስበው ያረቀቁት ሊሆን እንደሚችል ግምት መውሰድ ይቻላል ጠንካራ ሕገ መንግስታዊ ልማድ ያላቸው ሀገራት በሕገ መንግሥቱ ያልተደነገጉ ክስተቶች ሲፈጠሩ እንደ መውጫ ያበጁት መፍትሄ አለ የተወሰኑ የምዕራብ አውሮፓ ሀገራት ራሱን የቻለ የሕገ መንግስት ተርጓሚ ፍርድ ቤት ያቋቋሙ ሲሆን አሜሪካ ሕገ መንግስት መተርጎምን ለፍርድ ቤቶቿ ሰጥታለች። እንደ ኢትዮጵያ ያሉ ሀገራት ሕገ መንግሥቱን ምክር ቤቶቻቸው እንዲተረጉሙ አድርገዋል በእርግጥ ሕገ መንግሥቱን ካወቃቀሩ ስንመለከተው ሕገ መንግሥቱ በፌዴሬሽን ምክር ቤት መተርጎሙ ምክንያታዊ ይመስላል በተለይም የህገ መንግስቱ አንቀት ስምንት የኢትዮጵያ ብሔር ብሔረሰቦች ህዝቦች የኢትዮጵያ ሉዓላዊ ሥልጣን ባለቤቶች ናቸው በዚህ መሠረት የአገሪቱ የመጨረሻ ሥልጣን የሚወድቀው በእነዚህ ብሔሮችና ብሔረሰቦች እጅ ላይ ነው ስለሆነም የራሳቸው የሆነውን ያጸደቁትን ሕገ መንግስት መተርጎማቸው ምክንያታዊ ይመስላል በመጀመሪያ በጋራ ስምምነት አጽድቀው ሥራ ላይ የዋሉትን ሕገ መንግሥት ፌዴሬሽን ምክር ቤት በላኳቸው ተወካዮቻቸው አማካይነት ይተረጉማሉ ይህንን የተረዳው የፌዴራል መንግስት በሁለቱ ኃይሎች ጥምረት የተከፈተበትን ዘመቻ ወደ መመከት ስራ ገባ ለዚህም እንዲረዳው ጉዳዩን ህጋዊ የማድረግ ስራ ላይ አተኮረ። በዚህ ወቅት በብረታ መቤት የሚመራው የኢትዮጵያ ምርጫ ቦርድ በወረርሽኙ ተጽዕኖ ምክንያት ምርጫውን ማካሄድ እንደማይችል ግልጽ አደረገ ይህንን ውሳኔ ቀድሞም የተረዳ የሚመስለው የፌዴራሉ መንግስት ከነበሩት ሁለት ሕገ መንግሥታዊ አማራጮች ውስጥ ማለትም በአንቀስ ስልሳ መሰረት ምክር ቤቱን በትኖ በስድስት ወራት ውስጥ ምርጫ ማካሄድ የሚለው መፍትሄ ለመንግስት አዋጭ መንገድ አልነበረም ምክንያቱም ከወረርሽኙ ባህር አንጻር መቼ መድኃኒት ሊገኝ እንደሚችል እንደሚቆም እንደሚስፋፋ ማወቅ የሚቻልበት እድል በሌለበት ሁኔታ ውስጥ የስድስት ወር ገደም መውሰድ በራስ አንገት ላይ ሸምቀቆ እንደማስገባት የሚቆጠር ነው የተቀናቃኞቹን ምህረት አልባ አካሄድ የተረዳ የሚመስለው መንግስት የህገ መንግስት ትርጉምን አማራጭ አድርጎ ወሰደ ጉዳዩንም ወደ ፌዴሬሽን ምክር ቤት አስተላለፈው በእርግጥ የፌዴሬሽን ምክር ቤት ህገ መንግስቱን ለመተርጎም የሚያስችል አቅም ባይኖረውም ሙያዊ ድጋፍ የሚሰጠው የህገ መንግስት አጣሪ ጉባኤ የሚባል በህግ ባለሙያዎች የሚመራ ክፍል አለው ይህ ክፍል ህገ መንግስታዊ ትርጓሜ የሚያስፈልጋቸውን አንቀጾችና ጉዳዮች መርምሮ ለምክር ቤት ምክር ሀሳብ ያቀርባል አባላቱም በቀረቡት ጉዳዮች ላይ ተወያይተው ውሳኔ ያሳልፋሉ ቀድሞም ቢሆን በዚህ ምክር ቤት የሚገኙት አባላት በፖለቲካ ወገንተኝነት ወደ ምክር ቤቱ ስለሚገቡ በውሳኔያቸውም ሆነ በምክር ቤቱ ላይ ተደጋጋሚ ወቀሳ ሳይነሳበት ነበር አስገራሚው ነገር በዚህ ወቅት ይህንን ወቀሳ ሲያነሱ የተደመጡት የህወሀት ሰዎችና ለፌዴራሊዝሙ ታማኝነን ሲሉ የተደመጡት የኦሮሞ ብሔር ልሂቃን ናቸው ይህ ውሳኔ ወደ ፌዴሬሽን ምክር ቤት በሄደበት ቅጽበት የህወሀት የፓርቲ አባል የሆኑት ወይዘሮ ኬርያ መሐመድ ከፌዴሬሽን ምክር ቤት አፈጉባኤነት በገዛ ፈቃዳቸው መልቀቃቸውን ገለጹ እርምጃ በህወሀት ፖለቲከኞችና በፌዴራል መንግስቱ መካከል የከረረውን ፍጥጫ ወደ ሌላ ደርዝ ከፍ አደረገው ሁለቱ ኃይሎች በፖለቲካ ያለ ጠርዝና ጠርዝ ላይ በሚጓተቱበት ወቅት ህወሀት በምትመራው ክልል ምርጫ እንደምታካሄድ ይፋ አደረገች በምንም አይነት ሁኔታ ቢሆን ምርጫው መራዘም እንደሌለበት አቋሟን ግልጽ አደረገች በክልሉ ምክር ቤት በኩልም የምርጫውን መካሄድ አስወሰነች የክልሉ ምክር ቤትም የራሱን ምርጫ ቦርድ አቋቋመ እዚህ ጋር የህገ መንግሥት ክርክር የሚያስነሳ ጨብጥ ብልጭ አለ የክልል ምክር ቤት ይህንን ተቋሚ ማቋቋም ስልጣን አለው ወይ የሚለው ሐሳብ አወዛጋ ቢሆነ። በአንቀጽ አንድ ህዝባር አንድ የተደነገገው በፌዴራልም ሆነ በክልል ደረጃ የሚካሄድን ምርጫ ምርጫ ቦርድ ያስፈጽማል ይላል በእርግጥ ክልሎች ምርጫ ማካሄድ ይችላሉ ይሁንና በራሳቸው ሥልጣን ሳይሆን ከምርጫ ቦርድ ጋር በጋራ የሚሰሩት ሥራ ነው የህወሀት ሰዎች የክልል ምርጫ ቦርድ ሲያቋቁሙ ግልጽ የህገ መንግሥት ጥሰት እንዳደረጉ ለማንም ግልጽ ነበር የፌዴራል መንግስቱም ለድርጊቱ አጸፋዊ ምላሽ አልሰጠው ሊከሰት የሚችለውን ቀውስ ከግምት አስገብቶ እንደሆነም ለማንም አይሰወርም ምናልባትም የእልህ መጓቶቱ አንዱን ኃይል ረጅም ርቀት እንደወሰደው መገመት ይቻላል የህወሀት ምርጫውን አካሄዳለው ውሳኔ በኦሮሞ የፖለቲካ ልሂቃን ዘንድ ሰፊ ድጋፍ የተቸረው ክስተት ነበር መንግስት ለዚህ ውሳኔ የሚወስደው እርምጃ ጥፋት እንዳለው የገባው በሚመስል መልኩ ለእርምጃ የተቸገረበት ሁኔታ ተፈጠረ በዚህ ያልተወሰኑት የህዋ ሰዎች በህጉ መሠረት መስከረም ሰላሳ መንግስት ስራ ያበቃል ህጋዊነቱ ይደመደማል የሚል አቋም በሚዲያዎቻቸው በኩል ማራመድ ጀመሩ የተለያዩ ወታደራዊ ትዕይንቶችን በከተሞቻቸው ውስጥ ማሳየት የሰንበት ዕለት መዋያቸው ሆነ የሸኔንም እንቅስቃሴዎች በሚዲያዎቻቸው በኩል ሽፋን መስጠት ተያያዙት የፌዴራሉን መንግሥት ፍጹም ዕውቅና በነፈገ መልኩ ሰፊ የሚዲያ ዘመቻ ከፈቱ የኦሮሞ የፖለቲካ ልይቃንም በማኅበራዊ ሚዲያና ራሳቸው በሚመሩት ሚዲያ የመንግሥትን አካሄድ መንቀፍ ተያያዙ በአባይ ጉዳይ ዓለም አቀፍ ጫና የበዛበት መንግሥት በውስጥም በውጭም ጉዳዮች በወቅቱ የሚይዘው የሚጨብጠውን ለመገመት ነቢይ መሆን አይጠይቅም በዚህ መልኩ የኃይል ሚዛኑ ቅጣምባሩ በጠፋበት ወቅት የፌዴሬሽን ምክር ቤት የሕገ መንግሥት ትርጉሙን በማጽደቅ ውሳኔ አሳለፈ በውሳኔውም ወረርሽኙ ከዓለም መጥፋት እስኪረጋገጥና የዓለም አቀፉ የጤና ድርጅት ግልጽ አስተያየት እስኪሰጥ አሁንም ያለው መንግሥትና አስፈጻሚው አካል የክልሎችንም ጨምሮ በሥልጣን እንዲቆይ ወሰነ የህዋስ ሰዎች ዐይናቸውን ሳያሹ ውሳኔውን ውድቅ አደረጉ የኦሮሞ የብሔር ልይቃን በውሳኔው ተሳለቁ በሕገ መንግሥቱ መሠረት ከመስከረም ሰላሳ በኋላ ለፌዴራል መንግስቱ ዕውቅና እንደማይሰጡ በጋር አሳውቁ። የተወሰኑ ያልተጠበቁ የፖለቲካ ኃይሎች ወደዚህ ጎራ መለስ ቀለስ ማለት አበዙ ብዙም ሳይቆይ አርቲስት አጫሉ እንዴሳ ባልታወቁ ሰዎች ተገደለ ይህ ክስተት የሀገሪቱን ፖለቲካ ፍጹም የቀየረ አጋጣሚ ፈጠረ በኢትዮጵያ ሰማይ ላይ የልቂት ደመና አረበበ የአርቲስቱን ሞት ተከትሎ በዛው ሌሊት የክርስትና እምነት ተከታዮች አማሮች ወደ አንድነት ፖለቲካ ይሳባሉ የተባሉ ኃይሎች የጥቃት ሰለባ ሆኑ በማግስቱ ከቀብሩ ጋር በተያያዘ ከፍተኛ ተጽዕኖ የነበራቸው የብሔሩ ልሂቃን አቶ ጃዋር መሐመድ አቶ በቀለ ገርባ ወዘተ አመፅ ለመቀስቀስ በሚል ለእስር ተዳረጉ እነ ነጋ ልደቱ አያሌው በሚኖሩባቸው አካባቢ ወጣቶችን አዳራጅተው አመፁን አባብሰዋል ተብለው ዘብጥ እያወረዱ የኦሮሚያ ሚዲያ ኔትወርክ የትግራይ ክልል ሚዲያ ድምፅ ወያኔ በመንግስት ጥርስ ተነከሰባቸው በዕለቱ የኦሮሚያ ሚዲያ ኔትወርክ ከስርጭት ውጭ ሆነ ጋዜጠኞቹም ታሰሩ ጉዳያቸው እስካሁኑ ሰዓት በፍርድ ቤት በመታየት ላይ ሲሆን ጥቂቶቹም ከእስር በመፈታት ላይ ይገኛሉ በሌላ ገጽ ሁኔታው ያላማረው የፌዴራል መንግስቱ ባልተለመደ መልኩ ተከታታይ ወታደራዊ ትዕይንቶችን በአደባባይ ማሳየት ጀምሯል በኩል ወታደራዊ ትርኢቱ ቀንሶ ወደ ሚዲያ ዘመቻ የማዘንበል ነገር ይስተዋላል ምርጫውን በሰላም አጠናቀው የክልሉን ወንበር ሙሉ ለሙሉ ሊባል በሚችል መልኩ አሸንፈዋል በክልሉ ለተደራጁ አዳዲስ ድርጅቶች ስልጣን ያካፍላሉ የሚል ግምት የነበረ ቢሆንም ጭላንጭል ባልታየበት መልኩ ጠቅልለው ወንበሩን ተቀምጠውበታል የፌዴራሉ መንግስትም የህወሀት ምርጫ በተጠናቀቀ ሰሞን ከጤና ጥበቃ ሚኒስቴር በተሰጠው ምርጫ ማካሄድ ትችላላችሁ አረንጓዴ መብራት በቅርቡ ምርጫን እንደሚያካሄድ ይፋ አድርጓል ሰሞኑንም በማህበራዊ ሚዲያ ላይ እውነት ይሁን ውሸት ባያረጋገጥም ከወህኒ ቤት የተላከ የሚል የጀዋር መሐመድ የአቶ በቀለ ገርባ የቦረና ሐምዛ ፊርማ ያለበት መንግሥት የሥልጣን ዘመኑ ስላለቀ ከእስር ልቀቁን በሚቋቋመው የሽግግር መንግሥት ውስጥም ድርሻ ይኖረን የሚል ደብዳቤ እየተዘዋወረ ይገኛል ምናልባትም ደብዳቤው እውነት ከሆነ የመንግሥት ሰዎች እግራቸውን ሰቅለው እንደማይስቁ ማረጋገጫ የለም እውቅና ነፍገው የለም ያሉትን መንግስት በዚህ በኩል ደግሞ ፍታን ማለት እጅግ በተቃርኖ የተሞላ መረዳት ይመስላል በእርግጥም በከፍተኛ የፖለቲካ እል ውስጥ ለሚገኝ እንደ ኢትዮጵያ ላለ አገር ከሕገ መንግስት ትርጉም ይልቅ ድርድር ጠቃሚ ሐሳብ ነው ይሁንና በሁሉም ወገን የሚገኙት የፖለቲካ ኃይሎች ቅራኔያቸውም በድርድር ለመፍታት የሚችሉበትን ወቅት በአጉል ፉክክር ገደል ከተውታል ምናልባትም በጫጉላው ወቅት ድርድርን ሰጥቶ መቀበልን ውይይትን ሳህናቸው ላይ ቢያስቀምጡ ኖሮ የህገ መንግስት ትርጉምም ይሆን ፖለቲካዊ ድርድር ሁሉንም ኃይል አሸናፊ የማድረግ እድል እንደሚፈጥር መገመት ይቻላል አሁን ግን ያለውን ህግ አክብሮ ከመሄድ ውጪ አማራጭ ያለ አይመስልም ባለበት የሚቆም ተቋም መዋቅር አሰራር ስርዓት ባልተዘረጋበት ሁኔታ ድንገት የሚቆም መንግስትን መጠበቅ ያልዘሩትን እንደማጨድ ነው ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን